ሰላም ጤና ይስጥልኝ እንደምንላችኋል ከሃራሪ ቴሌቪዥን የለቱን ዜናዎች ይዘን ቀርበናል ከዜናዎቹ ጋር ምስጋናው ኃይሉ ነኝ በቅድሚያም ክልላዊ ዜናዎች የብልጽግና ፓርቲ ሃራሪ ክልል ከፍተኛ አመራሮች ስልጣና ተጠናቀቀ ስልጣናው ያመራሩን ቁመና ከመጣናከርና የብልጽግና ጉዞን እውን የሚያደርግ አመራር ከመፍጠር አንጻር ተቃሚ እንደነበረ ያነጋገርናቸው የስልጣናው ተሳታፊዎች ተናግረዋል ወንድም አዱኛ ተጨማሪ ዝርዝራለሁ ሀገር እንደ ሀገር ከለውጥ ወዲህ የገጠማት ያለውን ፈተና በብላትና በጥበብ ለማለፍ ብሎም የመፈጸም አቅምን ለማጎልበት ገዢው የብልጽግና ፓርቲ በመላው ሀገሪቱ ለከፍተኛ አመራሮች ስልጠና ሲሰጥ ቆይቷል። ላለፉት 5 ቀናት ለሃራሪ ክልል ከፍተኛ አመራሮች ሲሰጥ የነበረው ስልጠናም በዛሬው ዕለት ተጠናቋል። በማጠቃለያ መርሃ ግብሩ ላይ የተገኙት በፌደራል ደረጃ የብልጽግና ፓርቲ የአደረጃጀት ዘርፍ ምክትል ኃላፊ አቶ ካሊዳሏ ስልጠናው አመራሩ ቀጣይ ሊገጥሙ የሚችሉ ፈተናዎችን በብቃት ማለፍ እንዲችል የሚያደርገው ነው ይላሉ። በድርጅታችን ውስጥ ያሉትን ፖይንቶች ከአመለካከት ጋር ተያይዞ ራስን ከማጥራትም ጋር ማለት ነው እንደራሳችን ፈተና የወሰድናቸው ናቸው እነዛ ኤክስተርናል ፈተናዎች ናቸው ከዛ ባሻገር ደግሞ የጸረ ለውጥ ኃይሎች ማለት ነው የሚያደርጉት እንቅስቃሴዎችም አለ በዚህ ሀገር ውስጥ ሰላም እንዳይኖር መረጋጋት እንዳይኖርና ለውጡ እንዳይቀጥል የተለያዩ የሴራ ፖለቲካዎችን በዚህ ሀገር ላይ ያካሄዱ ነው ያሉትና ከዛ አንጻር እነዚህ ትላልቅ ፈተናዎቻችን ናቸው ብለን ልንወስድ እንችላለን ያው ከዚህ ጋር ተያይዞ አመራሩ ይሄንን ችግር በአግባቡ የመረዳት ከዛ በኋላ ደግሞ ይሄንን ተረድቶ እንዴት ነው ይሄንን መሻገር ያለበት የሚለውን አንድ ላይ ወስዷል ብለንም አንድ ላይ ማስቀመጥ ይቻላል ሀገር በለውጥ ሂደት ውስጥ እንደመሆኑ መጠን አሁን ወይ ነባራዊ ሁኔታን ያገናዘበ ቀጣይ ሊከሰቱ የሚችሉ ተነክሎች በመተለም እኝን መሰናክሎች አመራሩን እንዴት እየፈታ መሄድ እንዳለበት ትልቅ ስንቅን ያሰነቀ ስልጠና ነበር የሚሉት የሃራሪ ክልል ብልጽግና ፓርቲ ጽፈት ቤት ኃላፊ አቶ አብዱል ጀባር ማህመድ በስልጠናው ያመራሩ ያስተሳሰብ አንድነት የታየበት ነበር ብሏል አመራሩ በጥልቀት ተወያይቶበት ሀገራዊ ለውጦችንም እንደ ክልላችን ደግሞ አሁን በተለይ በሁለተኛው ፖርሽን ላይ ሀገራዊ ሁኔታዎች ባለፈ እንደ ክልላችን ደግሞ በማውረድ አመራሩ ሲወያይ የነበረው ማለት ነው ምን ቻሌንጆች አሉ ምን ያልተፈቱ ጉዳዮች አሉ የህዝብ ጥያቄ እንዴት ነው እየመለሰን ያለ ነው ህዝቡን እንዴት ነው ያዳመጥን ያለ ነው ህዝቡን እንዴት ነው ያቀፈን ያለ ነው የሚለው ነገር ዲቴል የተወያየበትና መግባባት ላይ የተደረሰበት ሁኔታ ነው ያለው። ለአምስት ቀናት ሲሰጥ በነበረው በዚህ ስልጠና ላይ ከውጭ ሊገጥሙን ከሚችሉ ፈተናዎች ብሎም ከውስጥ ያሉ መሰናክሎች በስፋት ከፍተኛ አመራሩ እንዴት ማለፍ እንደሚችል ተመክሮበታል ያሉት የሥራ ኃላፊዎቹ እንደ ክልልም ያሉ ክፍተቶች በስፋት ምክክር እንደተደረገባቸውም ተናግሯል። የሃራሪ ክልል ምክር ቤት አፈጉባኤ ወይዘሮ አዲስ አለም በዛብህ በበኩላቸው ለሚፈጠሩ ችግሮች ሰበብ ከመፈለግ ይልቅ ራሳችንን በጥልቀት እንድንመረምር ያስቻለ ስልጠና ነበር ሲሉም ተናግሯል። ችግሮች ወደ ላይ ኤክስተርናላይዝ ከማድረግ ይልቅ ወደ ውስጥ አይቶ ችግሮችን እንዴት ነው መፍታት ያለብን ከችግሮችስ ምን ተምረናል ያጋጠሙን ችግሮችስ ለመፍታት ዝግጁነቱን እንደዚህ የሚገልጽበትና ከችግሮቹ ደግሞ ተምረን በቀጣይ በአቅጣጫ ውስጥ አስቀምጠን የምንፈታበትንም ሲስተም ያየንበት እንዲሁም ደግሞ ጠንካራ ሴቶቻችን ምን ናቸው የሚለውን ሴቶቻችን እንዳይሸረሽሩ በተለይ ከወንድማማች ጋር በተያያዘ ሁሉም ብሔር ብሔረሰብ ሰው ብቻ በመሆኑ የምናየውና ሁሉም ብሔር ብሔረሰብ ከፌደራሊዝም አንጻር እኩል መሆኑን እዛ ላይ መሰራት እንዳለበትና የሐሳብና የተግባር አንድነት እንዲመጣ የተጀመሩ ጅምሮች እንደ ብልጽግና ጥሩና መጠናከር ያለባቸው ይቀጥል የሚያስብል ናቸው። ከዚህ ባለፈም ይላሉ የክልሉ ከፍተኛ አመራሮች እንደ ሀገር የለውጡ አመራር ባጭር ጊዜ ውስጥ ያልተጠናቀቁ ፕሮጀክቶችን በመፈጸም ረገድ የሚታይ ለውጥ ማምጣቱ ሌሎችን በዚህ ሂደት ማለቅ እንዳለባቸው ቁጭትን የፈጠረ ነውና እንደ ክልልም ልንተገብረው ያነሳሳን ነው ይላሉ። ፕሮጀክት አፈጻጸም ወደ ክልል አውርዳውን ትላንትና ብዙ ጊዜ ያስቆጠሩ ፕሮጀክቶች ዲዛይን ይደረጋሉ በጀት ይወጣል ያ ፕሮጀክት ግን አልቆ ወደ ስራ ሲገባ አይታይም ሶ አንድ ባንድ ሲቆጥር ነበር ትናንት አመራሩ ሶ ከዚህ በኋላ የሚጠበቅብን መጀመሪያ የዳሴ ግድብ ችግሮቹ ምን ነበሩ ከዛ ችግር ሁሉ ይሄን የመሰለ ሀገራዊ ፕሮጀክት ችግሩ ተፈቶ በአጭር ጊዜ በዚህ በለውጥ አመራር አሁን ባለው ደረጃ ላይ ከደረሰ ያን ያህል ቻሌንጅ የሌለው የኛ ያካባቢያችን የክልላችን ፕሮጀክቶች ለምን አላለቁም የሚል በእውነት
እንትን ውስጥ ነው የገባው አማራሩ በክልላችንን በትልልቅ ሜጋ ፕሮጀክት የተጀመሩ ጅምሮች ተጠናቀው አስመርቀን ወደ ስራ ወደ ተግባር የሚለወጡበትን የጎደሉትን ክፍተቶቻችንን በትክክል የምናይበትና የመደመር ሐሳቤን በትክክል የምንተገብርበት እንድንሆን አደረጃጀቶችን በወጣቱም በሴቶችም እንዲሁም ደግሞ ታች ድረስ እስከ ቀበሌ ድረስ አውርዶ ያለውን ኮሚትመንትና የሚሰሩትን ስራዎች ከማስተዋወቅ አንጻር የሁላችንም ኃላፊነት መሆኑን ያው ተገንዝበን ለተከታታይ 5 ቀናት ሲሰጥ የነበረው የአሪ ክልል ከፍተኛ የብልጽግና አመራሮች ስልጠና ዛሬ ተጠናቋል። አዲስ አመትን ምክንያት በማድረግ በአድ ነገር የተቀላቀለባቸው ምግብና የምግብ ነክ ግብአቶች ሊኖሩ ስለሚችሉ ጥንቃቄ ሊደረግ እንደሚገባ የሐረሪ ክልል ጤና ጥበቃ ቢሮ አስታውቋል። ቢሮው የምግብና የምግብ ነክ ግብአቶች ላይ በአድ ነገር የሚቀላቀሉና ጥራታቸው የተጓደሉ ነገሮችን ለመከላከል የተለያዩ መመሪያዎችንና ደንቦችን በማውጣት ወደ ስራ መግባቱን አስታውቋል። ዘገባው የባህር ማህበር ነው። ዝርዝሩ በተከታይነት ቀርባል። ከመጪው አዲስ አመት ጋር በተያዘ በርካታ የህብረተሰብ ክፍሎች ከንግብ ጋር የተያዙ ሸመታዎችን ያከናውናሉ። በዚህ ወቅትም አንዳንድ አካላት ያልተገባ ጥቅም ለማግኘት ህገወጥ የሆኑ ተግባራት እንዳይፈጽሙ ለመቆጣጠር የሐረሪ ክልል ጤና ጥበቃ ቢሮ እየሰራ እንደሚገኝ አስታውቋል። ለጤና ጎጂና ባድ ይዘት ያላቸው ህገወጥ የምግብ ነክ ይዘቶች ስርጭትን ለመቆጣጠርና እርምጃ ለመውሰድ የሐረሪ ክልል ጤና ጥበቃ ቢሮ የተለያዩ መመሪያዎችንና ደንቦችን አውጥቶ እየተንቀሳቀሰ እንደሚገኝ በቢሮ የአካባቢና የምግብ ደህንነት ቁጥጥር ኦፊሰር አቶ ሳምሶን አምደማርያም ተናግረዋል። የክልሉ ህብረተሰብ የአዲስ አመት ባለን ምክንያት በማድረግ የምግብ ነክ ሸመታዎችን ለሲያደርግ ጥንቃቄ ሊያደርግ ይገባልን ብለዋል። በባለ ወቅት የሽያጭ ግብይት ስርዓት ጋር ተያይዞ የሞቀ የንግድ ሂደት የሚፈጠር በመሆኑ በዚህ ወቅት የምግብና ምግብ ነክ ግብአቶችን ከባድ ነገር ጋር በማቀናጀት ሊያቀርቡ ስለሚችሉ ጥንቃቄ ማድረግ እንደሚገባ አስታውቋል። እንግዲህ በዋናነት በአገራችን ከፍተኛ የጤና ችግር የሚያስከትልና ምግብን ከባድ ጋር የመቀላቀል ስራ በሰፊው የታየበት ሁኔታ አለ። እንግዲህ ሰው አውቆም ነጋዴ ወይንም አላስፈላጊ ትርፍን ለማግኘት ሲል ምግብን ከባድ ነገር ጋር የመቀላቀል ስራዎች በሰፊው እየሰራ ያለበት ሁኔታ ነው ያለው። እንግዲህ ከሚቀላቀሉ ምግቦች ውስጥም በርበሬ፣ ሸክላ አፈርን የመቀላቀል፣ ጤፍ፣ አሸዋና መሰል ሌሎች አላስፈላጊ ነገሮች በመጨመር አልፎ ተርፎም የተፈጨ ጤፍ ወይም ሌሎች ለእንጀራ ግብአት የሚውሉ ዱቄቶች ውስጥ ጀሶና መሰል ነገሮችን በመጨመር ወደ ገበያ የሚያቀርበት ሁኔታ ነው ያለው። ቅቤ እንዲሁ የሙዝ እንዲሁም ደግሞ ድንች በመቀቀል አብሮ አብኩቶ ወይንም ቀይጦ ለገበያ የማቅረብ ሁኔታ አለ። እንግዲህ ማርም እንዲሁ በተመሳሳይ ስኳርን አቅልጦ አብሮ በመጨመር እንዲሁ ወደ ገበያ አቅርቦ የመሸጥ ሁኔታ ያው እንግዲህ ህብረተሰቡ ቀደም እንደተጠቀስኩት በተለይ ከበዓል ጋር ተያይዞ እንደዚህ አይነት ነገሮች በህገወጥ ነጋዴዎች አማካኝነት ወደ ገበያ ሊቀርብ ስለሚችል የራሱን ጥንቃቄ እንዲያደርግ ነው። አቶ ሳምሶን አያይዘውም ምግብ ላይ ባድ ነገር የሚቀላቀሉ ህገወጥ ተግባር የሚፈጽሙ አካላትን ለመቆጣጠር ህብረተሰቡ ከታማኝ ነጋዴዎችና አቅራቢዎች ብቻ ሊገበያይ እንደሚገባ ተቆመዋል። ታማኝ ከሆነ ተቋም ወይም ነጋዴ የመግዛት ወይም ከመያቀው እንደዚህ አይነት ሸፍጥ ከመይሰሩ ነጋዴዎች ላይ እነዚህን የምግብ ምርቶችን ቢገዛ የተሻለ ነው የሚል መልእክት ለማስተላለፍ ነው። በምግብ አቅርቦት ላይ ባድ ነገርን የሚቀላቀሉ አካላት ሲገጥሙም ህብረተሰቡ በነጻ የስልክ መስመር 1733 በመደወል ጥቆማ እንዲያቀርብም ጥሪ ቀርቧል። አሜሪካ ከሰሞኑ ያደረገችው ከፊል ኢኮኖሚ ድጋፍ ቀባ ኢትዮጵያ ሀገር በቀል ኢኮኖሚ ሪፎርም ማሻሻያ ጋር እንደሚገናኝ ምሁራን ገለጹ። በቅርቡ አሜሪካ ለኢትዮጵያ የምታደርገውን 130 ሚሊዮን ዶላር ድጋፍ በጊዜያዊነት እንዳቋረጠች መገለጹ የሚታወስ ነው። አቤል ጌታቸው ተጨማሪ ዝርዝር አለው። የአሜሪካና ኢትዮጵያ ዲፕሎማሲያዊ ግንኙነት ከ1903 እንደሚጀምር መረጃዎች ያመለክታሉ። ምንም እንኳን ሁለቱ ሀገራት ረጅም ዓመታትን የዘለቀው ዲፕሎማሲያዊ ግንኙነት ቢያሳልፉም ከሰሞኑ አሜሪካ የውጭ ግንኙነት ሚኒስትር ማይክ ፖምፒዮ ቢሮ የወጣው መረጃ እንደሚያሳየው አሜሪካ ለኢትዮጵያ የምታደርገው ድጋፍ ከፊል ገዳ ማድረጓንና ይህም 130 ሚሊዮን ዶላር እንደሚደርስ መረጃዎች ይገልጻሉ። ምንም እንኳን የገንዘቡ መጠን በኢትዮጵያ ላይ ይህ ነው የሚባል
gudat bayadersim yedgaf gize geda katallaqo hiddase gedib yemejemerya zur yewha mulet gar ndemiyas tanestwal Harari FM 101.4 radio gar yesilk qoyita yaderagut ye diplomasi na yeuch ginyunnet huletenya degri tamariyat wandu alam haylu gudayu Ethiopia kallefut hulet amatat wedi kejemerechu ye hager bekkel ye economy reform mashashaya gar ndemigenayn gelsawal ahun ka abay gidib gar we demo Ethiopian ba abay gidib asako ye dase gidib gar malati ne chana uslemefes yemiderregibet naw bergit takatiyeshin yon ishal we demo side shin ne yebunu yush gudday le yon ishal ha agu yu gudday wanna gudday gen Ethiopia nda hagera mengis ka imifna kalam yengab tapam we demo ka world bank gar yalle lanya tapam malati ne የተስማማችሁና ባህደር ውስጥ ኢኮኖሚዋና ባህደር ውስጥ የኢኮኖሚ ፖሊሲዋ ላይ የገበያ ስርዓቷ ላይ ወስዳለ ያለችው አካሄድ እርምጃ ሲዘገየብኝ እርምጃ እስቲ ወደፊት ገፋር የሚል የቢጫ መብራት አይነት ምልክት ነው ያሳያት እንጂ በቀጥታ ከአባይ ጋር ከግድቡ ጋር ወይ ደግሞ ከህዳሴ ግድብ አሞላል ጋር ተደርጎ የሚቃኘው የዜናዎች ትርክቶችን ስትመለከታቸው ያን ያክል ኢትዮጵያ ላይ ተጽዕኖ ያመጣል ወይም ደግሞ ግድቡ ላይ የተደረገው ካምፓላ ድርድሮች ላይ ተጽዕኖ የጎላ አለ የሚል ነገር እምነትም የለኝም። ኢትዮጵያን በዘላቂነትና ከውጪ ብድርና እርዳታ እንደሚያላቅቃት የሚነገርለት ሀገር በቀል የኢኮኖሚ ሪፎርሙ መሰል የውጪ ሀገራት ተጽዕኖ ለማስቀረት ሚናው ወሳኝ መሆኑን ገልጸዋል። ሌላው ከጣቢያችን ጋር በስልክ ቆይታ ያደረጉት የሃይድሮሊክስ መምህርና በሐረማያ ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት ማኔጂንግ ዳይሬክተር ዶክተር ተሾመ ስዩም የአሜሪካ የገንዘብ ድጋፍ ከፊል ገዳ በታላቁ የህዳሴ ግድብ ግንባታ ላይ እዚህ ግባ የሚባል ሚና እንደሌለው ገልጸው ግድቡ አሁን የደረሰበት 75% የግንባታ አፈጻጸም በህዝቡ እንደተሰራ ሁሉ ቀጣይ የመካኒካልና ኤሌክትሪካል ስራው በህዝቡ የተጠናከረ ድጋፍ እንደሚጠናቀቅ እምነታቸውን ገልጸዋል። ወደፊት መራመድ መቻል አለብን። በሀገራችን ጉዳይ ላይ በጋራ የምንቆምበት ሁኔታ መፈጠር መቻል አለበት። መልካም ማማተር አሁን የፖለቲካ ልዩነቶቻችን የሌሎች ልዩነቶቻችን እንዳሉ ሆነው ማለት ነው እና የሀገር ውስጥ ሀብትም አማጦ መጠቀም ያስፈልጋል። ዲያስፖራ ኮሚኒቲ በመንግስቱ ላይ ያለው እምነት ጠንካራ ሆኖ እንዲቀጥል ያስፈልጋል። መንግስት ለህዝቦቹ ታማኝ መሆን መቻል አለበት። በህዝቡ የሚታመን መንግስት ደግሞ ማንም የውጭ ጫና ቢመጣበትም በኢትዮጵያ ህዝብ ድጋፍ መቀጠል የሚችልበት ሀገሩን ማስቀጠል የሚችልበት እድል አለና ከዛ አንጻር ታስቦ ሊሰራበት ይገባል የሚል እምነት አለ። እንደዚህ አሁን ከአሜሪካ የሚመጡት እርዳታዎች በሚቆሙበት ጊዜ ሃርድ ከረንሲው ላይ ጫና ይፈጥራል እንጂ ፕሮጀክቱ ድሮንም እየተገነባ ነው በህዝቡ በሚያዋጣው ብር ስለሆነ እዛ ላይ ብዙ ተጽዕኖ የለውም። ይሄ ደግሞ እንደዚህ አይነት ችግሮች አሁን እንደሚፈጠሩ ኤክስፔክት ይደረጋል። ስለዚህ አሁንም የግንባታውን ስራ ሙሉ በሙሉ ያደናቀፋል የሚል እምነት የለኝም። እና ህዝቡ ይሄንን አውቆ ባጭር ጊዜስ ለመጨረስ በፊት ሲያደርጋቸው የነበራቸውን ትብብሮች ሁሉ አሁንም መቀጠል ያለበት ይሆናል ማለት ነው። በዚህ ውይይት ላይ ሐሳባቸውን የሰጡት በጅጅጋ ዩኒቨርሲቲ የማህበረሰብ ጥናት መምህር የሆኑት ረዳት ፕሮፌሰር አቶ ትንግርቱ ገብረጻድቅ ከፊል የገንዘብ እገዳው በአፍሪካ ቀንድ ቀጠና የኃይል ሚዛንን የሚወስደውን ከታላቁ የህዳሴ ግድብ ጋር ቀጥተኛ ግንኙነት እንደሌለው ገልጸው አሜሪካ በቀጣይ ለምታደርገው ምርጫ ፕሬዝዳንት ትራምፕ የመካከለኛውን ምስራቅ ቀጠና ሰላም ለማስፈንና ለምርጫ የሚያደርጉት ቅድመ ዝግጅት ጋር እንደሚገናኝ ተናግረዋል። ይህም የኢትዮ ኢትዮጵያን አቋም ለማስቀየርና ለግብጽ ፍላጎት እንድትገዛ እንደማሳያ የተሞከረ ነው ይላሉ። አሜሪካኖች ከፍተኛ የሆነ ግጭት ያላቸው እንጨርሳሉ። ከዚህ ከሪፐብሊካንና ዴሞክራቶች ጋር ቢካሄድ በተለይ በቅርቡ የሚካሄደው ምርጫ ጋር ተያይዞ የሌሎች በተለይ አሜሪካ ያሉ ሎቢስቶችን ድጋፍ ለማግኘት የሪፐብሊካን መንግስት ለግብጽና ለእስራኤል የሚያደርጋቸው ድጋፎች ከፍተኛ ናቸው እና ከዚያ አንጻር የኢትዮጵያ መንግስትን እንደ ቀርዳት ይዞ ማለትም እንደ ኮላትራል ዳሜጅ ኢትዮጵያን ለማቅረብ ኢትዮጵያ ላይ ጫና ለማሳደር ግድቡ እንዳትሞላ ለማድረግ ነው። ያ አልተሳካም። ይሄ ትልቅ ኮሌጅ የመንሱ ትልቅ ሴሄር ነው በተለይ ለሪፐብሊካኖች እና ከዚህ አንጻር እስራኤልም ግብጾችን በጣም ደስተኛ የሆኑበት ሁኔታ የለም እና የአሜሪካ መንግስትን ጭርስ ከዚህ አንጻር አጣቱኝ ውስጥ የገባበት ሁኔታ ስላለ በቀጥታ አሁን እያደረገ ያለው ሀማስ ቆሚን ስላልቻለ በሌሎች ቀጣይ ድርድሮች ላይ የኢትዮጵያን መንግስት በከፍተኛ ሁኔታ ጫና ውስጥ ማሳደርና
ከተለወ መሄዱ ነገሮች ላይ በዚህ ኢትዮጵያ የክብጥን እንቻቸው መስጠቱ ለታ በተለይ የክብጥን ጉዳይ አላለቀ ግብጽ ኦሬዲ ያጣቸው ነገር መልሳ እንደታገኝ በተለይ በግድቡ ሁኔታ ላይ በጥልቅ ሰዓት ላይ ለኢትዮጵያ መልቀቅ አለባት ተብሎ የተወሰነ እንዳት ይሆን ተማለ አማሃይ መጠን ተለቀቀች ኢትዮጵያ የምትሰጠው ኤሌክትሪሲቲ መጠን ማመንጨታችንም ያ ደግሞ ግብጾችን እንደገና ያጡትን የበላይነት መልሰው እንዲያገኙ የሚያስችል ነው የሚሆነው እና ከዚህ አንጻር በግዳሴው ምክርጥብ አጠቃቀም ላይ ማስተዳደር ላይ ኢትዮጵያ ለከፍተኛ ጫና ለማሳደር የሚሰራ ስራ ነው ያለው እና ረዳት ፕሮፌሰሩ አክለውም ኢትዮጵያውያን በራሳችን አቅም ግድቡን እንደጀመር ነው በመጨረስና ኢኮኖሚያዊ አቅማችንን ለመገንባት ፍታይ ያልሆኑ መሰል የውጭ ሀገራት ፍላጎትን መቋቋም እንደሚገባ ገልጸዋል። የማህበረሰብ የጋራ ስነ ልቦናና አቋም መሰል የውጭ ሀገራት ተጽዕኖን ለመቋቋም ትልቅ መፍትሄ መሆኑን አስገንዝበዋል። በ2013 በጀት ዓመት የኦዲት ስራዎች የተጓተቱ መስሪያ ቤቶች ስራ ለማጠናቀቅ በትኩረት የሚሰራ መሆኑን የሐረሪ ክልል ዋና ኦዲተር መስሪያ ቤት አስታወቀ። የክልሉ ዋና ኦዲተር መስሪያ ቤት በቅርቡ በመክር ቤት የጸደቀውን መስሪያ ቤቱን ለማቋቋም የወጣውን አዋጅ አስመልክቶ ለሰራተኞች ስልጠና ሰጥቷል። የዓለም ገመቹ ዘገባ ዝርዝሩ በተከታይነት ይቀርባል። ዋና ኦዲተር መስሪያ ቤቱ የ2012 አፈጻጸም ወቅት የታዩ ክፍተቶችና ጠንካራ ጎኖች ላይ ከሰራተኞች ጋር ውይይት ያካሄደ ሲሆን በበጀት አመቱ በአንዳንድ ክፍሎች ምክንያት አፈጻጸሙ የተፈለገውን ያክል እንዳልሆነም ዋና ኦዲተር ዶክተር አብዱላይ አህመድ ተናግረዋል። በ2013 በጀት አመትም በኦዲት ስራዎች የተጓተቱ መስሪያ ቤቶች ስራን ለማጠናቀቅም በትኩረት እንደሚሰራም ገልጸዋል። በበጀት አመቱ የኮሮና ቫይረስ የስራ አፈጻጸም ላይ ያሳደረው ተጽዕኖም ቀላል እንዳልሆነም ዶክተር አብዱላይ ተናግረዋል። የአመራር የነጻነት ደረጃ አሰራርና አዲሱን የዋና ኦዲተር አዋጅም ለሰራተኞች ተደርጓል ብለዋል። አዋጁ የፌደራልና የክልል ዋና ኦዲተር መስሪያ ቤቶች ተሞክሮ እንደዚሁም ደግሞ የክልሉን ነባራዊ ሁኔታ ያገናዘበ ነውም ተብሏል። በአዋጁ የዋና ኦዲተርና ምክትል ዋና ኦዲተር የቆይታ ጊዜን መወሰንንም ያካተተ ሲሆን በዚህ መሰረትም የአንድ አመራር ጊዜ 6 አመት መሆኑንና ለሁለተኛ ዙርም መመረጥ እንደሚችልም ይገልጻል። በባቤሌ ከተማ ሲካሄድ የነበረው ስብሰባ ላይ የዋና ኦዲተር መስሪያ ቤቱ አመራሮችና ሰራተኞችም እንደተሳተፉበት ከስፍራ ያገኘነው መረጃ ያመለክታል። ሐረሪ ክልል ቴሌቪዥን ለለቱ የነበሩን ዜናዎችን እየመስኑ ነበር። ዜናዎቹ ወደ እናንተ ማድረስ መስካናው ኃይሉ አብራያችሁ ቆይታ አድርጌያለሁ። ከቀሪዎቹ ሐረሪ ቴሌቪዥን ፕሮግራሞች ጋር ሰናይ ጊዜን ተመኘው።